ስልጣኑን መያዝ እንጂ በስልጣኑ ለአገር የሚጠቅም ስራ መስራት እንደሚቻል የማያውቁት ገዢዎች ስልጣን በያዙ ሰሞን ቻይናን ማውገዝ ለአሜሪካ መታዘዝ የሰርክ ተግባራቸው አድርገውት ነበር። ገና ስልጣን በያዙ በሁለተኛው ሳምንት የአሜሪካ ዲፕሎማቶቹን ያማሞቶንና ሬነርን በቤተ መንግስታቸው ምን ልሁንላችሁ ምን ላድርግላችሁ አሜሪካ ምን እንዳደርግላት ፈልጋለች ብለው ጠየቁ ተብሎ የተጻፈላቸው ጠቅላይ ሚኒስትር አብይ የቻይና ኩባንያዎችን ማጣጣልና ማባረር መንግስታዊ ተልእኳቸው አድርገውት ነበር። ቻይና በዘረጋችው መንገድ እየነዱ ከቻይና ብድር በተገኘ የአውሮፕላን ማረፊያ እየሄዱ ቻይና የሰራችውን ትልቁን የንግድ ባንክ ህንጻ እየመረቁ በቻይና ገንዘብ በተሰራ የአፍሪካ ህብረት አዳራሽ ውስጥ በአመት አንድ ጊዜ እየተሰባሰቡ ቻይናን በማውገዝ በአሜሪካ ፊት ሞገስ ለማግኘት ጣሩ። እኔ እንደ ኢህአዴግ ልማታዊ መንግስት የመመራና ከቻይና ጋር የምተባበር ሳልሆን ከእናንተ ጋር የምሰራ ነኝ ብለው ምዕራባውያንን ለማሳመንም የዋሽንግተንና አጋሮቿ የሪዮት ዓለም በትር የሆኑትን እና የሚፍን የእናት መቀነት ናቸው በማለት ጠቅላይ ሚኒስትርነት መክሊትህ ነው ብላኛለች ከሚሏቸው እናታቸው እኩል አወደሷቸው። በኦሮሚያ ውስጥ የሚገኙ የቻይና ፋብሪካዎችን የሚያጠቃ ትይዩ መዋቅርም ዘረጉ። የመረራቸው አገር ጥለው ወጡ። አማራጭ ፈለጉ። ወደ ደብረ ብርሃንና አካባቢው ሸሹ። በየቀኑ የበዛ ቤቱታ ማስተናገድ የሰለቻቸው የቻይና አምባሳደር ጠቅላይ ሚኒስትር አብይን ለማነጋገር ቀጠሮ እንዲያዝላቸው ጠየቁ። ኢንቨስተሮቻችን ላይ መንግስታዊ ጥቃት እየደረሰ ነው። መንግስታችሁ የኢትዮ ጅቡቲን ባቡር ሀዲድ እያራከሰ አስተዳደሩንም የቻይናን ስም እንዲያጎድፍ አድርጎ እየመራው ነው ወዘተ የሚሉ ጉዳዮችን ለጠቅላይ ሚኒስትሩ ለማቅረብ የፈለጉት የወቅቱ የቻይና አምባሳደር ከጠቅላይ ሚኒስትሩ ቀጠሮ ሊስጣጣቸው አልቻለም። ለጸሎትም ለስብከትም የሚሰበስቡበትን ቤተ መንግስት ለቻይናው አምባሳደር ከለከሉ። እኔ ጋር ምን ይሰራል? ከኔ በታች ያሉትን ያናግር አሉ። ታማኝነታቸው ከአሜሪካና ምዕራብ ዓለም ጋር እንጂ ብዙ ልማትና ኢንቨስትመንት ካላት ቻይና ጋር አለመሆኑንም አስረገጡ። ይህንን ሁሉ ድርጊታቸውን ያልወደዱና እንደማያዋጣም የገባቸው በዚያን ወቅት እሳቸው የሰሟቸው የነበሩ አንዳንድ ሰዎች ቻይናን ያዝክበት መንገድ ልክ አይደለም ማረም አለብህ ብለው አስተያየት ሰጧቸው። ቻይናን ለአሜሪካ ብሎ መግፋት ብዙ ኪሳራ አለው። አሜሪካ ኢትዮጵያ ውስጥ 1 ኪሎ ሜትር መንገድ እንኳን አልሰራችም። ባቡር ጣቢያም ሆነ አውሮፕላን ማረፊያ የምትሰራልን ቻይና ነች። ወደፊትም ያለ ቻይና ድጋፍ አንንቀሳቀስም ሲሉ መከሯቸው። እስከዚህ ችለት ድረስ ጠቅላይ ሚኒስትር አብይ አሜሪካ በኢትዮጵያ ውስጥ የመንገድ ግንባታም ሆነ ሌላ የመሰረተ ልማት ዝርጋታ ስራ እንደማታከናውን አያውቁም ነበር ይላሉ አንድ የቀድሞ የቤተ መንግስቱ ቤተኛ። ይህንን ሲሰሙ ከንቅልፍ እንደባነነ ሰው ሆኑ። ካሉ በኋላም አጋርነታችን ለቻይና መሆኑን የሚያስረዳ መግለጫ በእነሱ ቴሌቪዥን መስጠት አለብህ፣ ይህንንም ነሐሴ 2010 ከሚካሄደው የቻይና አፍሪካ ጉባኤ በፊት ማድረግ ይገባል ብለው የነገሯቸውን አማካሪዎቻቸውን ሰምተው ሲጂቲኤን የተባለውን የቻይና ቴሌቪዥን ቤተ መንግስት ጠሩት ይላሉ። ከዚያም ከማስታወሻቸው ሰረቅ እያደረጉ እያነበቡ ቻይና የኢትዮጵያ አጋር ነች፣ አጋር መሆን አትቀጥላለች ብለው ተከሰቱ። ቻይና has been a very important and a strategic partner in all our development efforts. In Ethiopian economy ቻይና ከ2003 ዓመተ ምህረት ጀምሮ ከኢትዮጵያ መንግስት የቀረበላትን የልማት እቅድ ለመደገፍ ቢሊዮን ዶላሮችን አፍሰሳለች። የቀረበላት የእድገትና ትራንስፎርሜሽን የልማት እቅድ በኋላ ላይ ይፋ ካደረገችው የሮድ ኤንድ ቤልት ኢኒሼቲቭ ጋር በሚገባ የሚጣጣም ሆነ። በመጀመሪያው የልማት እቅድ ኢትዮጵያን በኃይል በመንገድና በንግድ ከጎረቤት ሀገራት ጋር የመገናኘት ስራ መስራት እንፈልጋለን ሲል በ2003 ተጠየቀ። ይህ የልማት እቅድ ደግሞ ከኬንያ፣ ከሱዳን፣ ከታንዛኒያና ከሌሎችም የምስራቅ አፍሪካ ሀገራት ጋር የኤሌክትሪክ ሽያጭ ለማድረስ የሚያስችል መስመር እንዲዘረጋ እንሻለን። ከአዲስ አበባ ጅቡቲ ባቡር ሀዲድ እንዲዘረጋ ቀደናል። 12 የስኳር ፋብሪካዎችን ገንብተን በአመት 2 ቢሊዮን ቶን በማምረት ግማሹን ለአገር ውስጥ ፍጆታ ማዋል፣ ቀሪውን ደግሞ ለጎረቤትና ለሩቅ አገራት ሸጠን 5 ቢሊዮን ዶላር በየአመቱ የማግኘት እቅድ ይዘናል። ከአዲስ አበባ አዳማ የፍጥነት መንገድ መስራት፣ የቦሌ አውሮፕላን ማረፊያን ማስፋፋት እቅዳችን ነው። ለዚህ ሁሉ እገዛሽ ያስፈልገናል። የቴሌኮም ፋይበር ኦፕቲክስ ዝርጋታ ማከናወን እንፈልጋለንና ህዋዌ ያግዘን ወዘተ የሚል ጥያቄ ሲቀርብለት የቻይና መንግስት አላቅማማም። ኩባንያዎቹን በስፋት ገንዘቡንም በብድርና በእርዳታ ሰጠ። ኢትዮጵያን ከጎረቤቶቿ ጋር በኃይልና በባቡር ለማገናኘት የተጀመሩት ስራዎችም ተጠናቀቁ። የአዲስ አዳማ የፍጥነት መንገድና የቦሌ ኤርፖርት ማስፋፊያ፣ የአዲስ አበባ ቀላል ባቡር ስራና መሰል ተግባራት አለቁ። 1.5 ቢሊዮን ዶላር የወጣበት የቴሌኮም ዝርጋታም በተሳካ ሁኔታ ተፈጸመ። ብድሩንም በንግድ ባንክ በኩል መክፈል ተጀመረ። በመጀመሪያው የልማት እቅድ ሊሰሩ ከነበሩት የስኳር ፕሮጀክቶች ውስጥ 6ቱ በመጠናቀቅ ላይ ያሉ የብልጽግናው አገዛዝ ወደ ስልጣን መጣ። የአቶ ኃይለ ማርያም ደሳለኝ መስተዳደር በቅጡ የልማት ፕሮጀክቶቹን መርቶ ሳያጠናቀቃቸው ልማትን አብዝቶ በሚጠላው ደሃንም በሚጸየፈው አገዛዝ ተተካ።
ብልጽግናም በቀደመው መንግስት ውጤታማ ሆኖ የተሰሩትን በተለይም የቴሌኮም ፋይበር ዝርጋታውንና የቦሌ ኤርፖርት ማስፋፊያውን እሱ እንደፈጸማቸው አድርጎ ማውራት ቀጠለ። ማለት እፈልጋለሁ። ሶስተኛው ኢትዮ ቴሌኮም። ኢትዮ ቴሌኮም ዛሬ ከ75 ሚሊዮን በላይ ሰብስክራይበር ያለው ተቋም ነው። ውጤታማ ሆኖ የተጠናቀቁትን የልማት ስራዎች እንደራሱ ስኬት እየቆጠረ ሌሎችን ደግሞ ባሉበት እንዲቀሩ ያደረገ የቀጠለው የብልጽግናው አገዛዝ ኢትዮ ቴሌኮም እኔ ስልጣን ከመያዜ በፊት የነበሩት ደንበኞቹና አሁን ያሉት አይገናኙም በጥፍ ጨምሯል የሚለው ፕሮፓጋንዳም ደጋግሞ ሲናገር ይህ ሆነው መቼ በዘረጋው መሰረተ ልማት ነው ዛሬ በእያንዳንዱ ቀበሌ ኮሽ ባለ ቁጥር እየዞርክ የምትዘጋው ስልክና ኢንተርኔት እኮ መስመሩ የተዘረጋው አንተ ስልጣን ከመያዜ በፊት ነው ወዘተ ብሎ የሚጠይቀው የለም። የራሱ የኩባንያው መረጃ እንደሚያመለክተው ግን የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ 10 ኪሎ ሜትር እንኳን የሚሸፍን አዲስ የፋይበር መስመር ዝርጋታና የቴሌኮም አገልግሎት መስጫ መስመር እንዳልዘረጋ ነው። የብልጽግናው አገዛዝ ከቻይና በተገኘ ገንዘብ የተጀመሩ ፕሮጀክቶችን ከመጣናቀቅ ይልቅ በግንባታ ስራ ላይ የተሰማሩትን የቻይና ድርጅቶች አባሮ እዳይ በዛበት ኢኮኖሚ ተረከብኩ ያለማልቀስ የየማለዳው ተግባሩ አድርጎታል የሚሉ አንድ አስተያየት ሰጪ ቻይና ባበደረችው ገንዘብ የተጀመሩ ግንባታዎች እንዲጠናቀቁ ገፍተው ቢሆን ኖሮ ብድሩ ሊሰረዝ እዳው ሊሸጋገር አለያም ወለዱ ሊሻሻል ይችል ነበር ሲሉም ያክላሉ። ምክንያቱም ቻይና በአፍሪካ ውስጥ ያላት ኢንቨስትመንት ከመራባውያን ትችት እየዘነበበት ስለሆነ ያንን ለማምለጥ ከተበዳሪ ሀገራት የምትፈልገው ፕሮጀክቶቹን ወደ ፍጻሜ የሚወስድ ቁርጠኛ አመራር ነው ሲሉም ይናገራሉ። ይሁን እንጂ የብልጽግናው መንግስት በአንድ በኩል ልማት የማይፈልግ በመሆኑ በሌላ በኩል ደግሞ ለአሜሪካ ለመታዘዝ ራሱን በመሰየሙ የመራባውያን ትችት የሆነውን ቻይና አፍሪካን በእዳ ያያዘች ነው የሚለውን ሐሳብ በማራገብ ተጠመደ ሲሉም ይጨምራሉ። ዲፕሎማሲንም ሆነ አገር ማስተዳደርን ያልቻለበት የብልጽግናው መንግስት የኢትዮጵያ ልማት አጋር የነበረችውን ቻይናን ለስኳር ፋብሪካ ግንባታ፣ ለማዳበሪያ ፋብሪካ ስራ፣ ለመንገድና ኤሌክትሪክ ዝርጋታ የሰጠችውን ሀብት በአግባቡ መርቶ እሴት ከመጨመር ይልቅ የአሜሪካ መገናኛ ብዙሃንን ጭምር ቤተ መንግስት እየጠራ ቻይናን ማጣጣል ስራው አደረገው። በ2014 መስከረም ላይ አዲስ አበባ የተጋበዘው የዘኒወርከር መጽሔት ጋዜጠኛ ሊያንደርሰን ይህን በማስመልከት በቦታው ተገኝቶ የዘገበው እንዲህ ይላል። Abiy occasionally fretted over how much money he was borrowing. If you are a really good person, he told me, pray for me for just one thing. አብይ ስለ እዳ ካወሩኝ በኋላ በእውነቱ መልካም ሰው ከሆንክ ጸልይልኝ፣ ለአንድ ነገር ጸልይልኝ፣ የቻይናን ብድር ስለመክፈል ጸልይልኝ አሉኝና ከመራባውያን ጋር በብዛት የመስራት ፍላጎታቸውን መሆኑን አብራሩልኝ። አሜሪካ እዚህ ሀገር ሚናዋን ልትወጣ ይገባል። አሜሪካ ወደዚህ ካልመጣች ሌሎች ፍላጎት ያላቸው አካላት ሊመጡ እንደሚችሉ ማወቅ አለባት። እኔ አሜሪካን በጣም ወዳታለሁ፣ ለአሜሪካም እሞታለሁ። ጦርነታቸውንም ቢሆን እኛ እንዋጋላችኋለን አሉና አብራሩልኝ። ከዚያም ያሳደስኩት ነው ወደሚሉት የታችኛው ቤተ መንግስት መጓዝ ጀመርን። አንድ አለታማ መንገድ ማዶ ላይ ያሳዩኝ፣ ያንን ስራ ለጣሊያኖች ነው የምሰጠው፣ ቻይናውያን እንዲሰሩት አልፈልግም፣ ስለዚህ ለነሱ አልሰጣቸውም። መቼም ይህንን የማደርግበት ምክንያት ይገባሃል በማለት ተናገሩኝ። አሜሪካ ግርስር ለመውደቅ ለዚያውም የኢትዮጵያን አገራዊ ኩባንያዎች ከማሸጥና ፖሊሲ ከማስለወጥ የዘለለ ኢኮኖሚ አማራጭ የሌላትን አሜሪካን ለግል ስልጣን አጋር ለማድረግ ሲባል የቢሊዮን ዶላር ኢንቨስትመንት ያላትን ቻይናን እንዲህ የሚያራክሱት የአገሪቱ ጠቅላይ ሚኒስትር በዚህ መልኩ ዋሽንግተንን ለማስደሰት የኒውዮርክ ጋዜጠኛን ጠርተው ቤጂንግን ይሳደቡ ዘንድ ቀጠሉ። የብልጽግናው መንግስት የቻይናን የልማት ፕሮጀክቶች ከማጠፍና ከማስቆም በዘለለ ቻይናን አጋር ማድረግ የፈለገው ለጦርነት ነበር። በዚህም እሷ ባበደረችው ገንዘብ የተሰሩ መሰረተ ልማቶችን የሚያወድሙ ድሮኖችን ወደ መግዛት ተሸጋገረ። በእርግጥ ቻይና ድሮኖቹን በርስ በርስ ጦርነት ላይ ለሚገለገሉ አገራት ሸጥ ዘንድ ፖሊሲ አይፈቅድም ብላ የብልጽግናው መንግስት ያገኘው በተዘዋዋሪ ነው። የልማት አጋሮችን ወደ የታንክና የፓርክ አጋርነት የቀየረው የብልጽግናው መንግስት የቻይና የልማት ኩባንያዎችን አስወጥቶ ዊንግሎንግ 1ና 2 የሚባሉትን ድሮኖች ያስገባው በተዘዋዋሪ መንገድ ነው የሚሉ አንድ መንግስት ሹም ቻይና እነዚህን የውጊያ መሳሪያዎች ለተባበሩት አረብ ኤምሬቶች ሸጣ ወደ ኢትዮጵያ እንዲገቡ መደረጋቸውን ያስታውሳሉ። ከአንድ አመት አገልግሎት በኋላ ለጥገና ወደ ቻይና ተልከውም የሀገሪቱ መንግስት ጥገናቸው እንዲቆይ አድርጎ እንደያዛቸው ናቸው። በጥቅሉ የብልጽግናው መንግስት ወደ ስልጣን ከመጣ በኋላ በቻይና መንግስት እገዛ ሰርቶ ያጠናቀቀው የሸገር ፓርክ የሚባለውን የፎቶ መነሻ ቦታ ብቻ ነው ማለት ይቻላል። ከቻይና ብዙ ሀብት የተገኘባቸውን የጂቲፒ 1ና 2 ጥቅዶችን ጥሎ የቻይና እዳ በዛብን እያለ ማንባት የቀጠለው የብልጽግናው አገዛዝ ከሰው ፊት የሚቀርብ የልማት እቅድ የለውምና ለአመል ያህል እንኳን ቻይና ለኢትዮጵያም ጭምር ይጠቅማል ብላ ይፋ ያደረገችውን የአንድ ቀበቶ አንድ መንገድ ዋን ቤልት ዋን ሮድ ፕሮጀክት አንስቶ ታያውቅም።
Now China's president Xi Jinping is bringing it into the 21st century under the name One Belt, One Road. Goodbye camels, hello trains. እንደ አውሮፓ አቆጣጠር በ2013 በአሁኑ የቻይናው ፕሬዚዳንት ሺ ጂንፒንግ ይፋ የተደረገው የዋን ቤልት ዋን ሮድ ፕሮጀክት ቻይናን በየብስና በውሃ ላይ በሚዘረጋ መሰረተ ልማት ከሶስት አህጉሮች ጋር ያገናኛል። ከሃያ በላይ የአፍሪካ ሀገራት በዚህ መንገድና የመሰረተ ልማት ቀበቶ ካርታ ላይ ተካተዋል። ለ20 አመታት ሳይቋረጥ ይገነባል የተባለለትን ይህን ፕሮጀክት የቻይና ኮሙኒስት ፓርቲ ንብረት የሆኑ 50 ተቋራጮች በአፍሪካና በሩቅ ምስራቅ ወደቦች በአውሮፓና አፍሪካ የብሶች ተሰማርተውበታል። እስካሁንም 1 ትሪሊዮን ዶላር በሚደርስ ወጪ ከ1700 የሚበልጡ የመሰረተ ልማት አውታሮች ግንባታ ያካሄዱ ናቸው። ከነዚህ ውስጥ አንዱ የኢትዮ ጅቡቲ ባቡር መንገድ ነው። መሰል የምስራቅ አፍሪካ ሀገራትም ለዚህ ቻይና መራሽ ዓላማ ስኬት እየተረባረቡ ናቸው። ኬንያ በሞምባሳ ወደብ አማካኝነት ከታንዛኒያ፣ ኡጋንዳና ሩዋንዳ ጋር እንድትገናኝ ከቻይና ቢሊዮን ዶላሮች በብድርም በርዳታም ፈሷል። ይህ የቻይና ቅድ በብዙ የምዕራብ ዓለም ሀገራት እንዲሁም መገናኛ ብዙሃንና ኢኮኖሚስቶች ተቃውሞ ሲቀርብበት ቆይቷል። የአሜሪካን የውጭ ግንኙነት አጀንዳዎች በመቅረጽ የሚታወቀው የፎሬን ፖሊሲ መጽሔት ዋን ቤልት ዋን ሮድ ዋን ቢግ ሚስቴክ ሲላጣጥሎታል። ሌሎች የአውሮፓ ኢኮኖሚስቶችም አዲስ የቅኝ ግዛት ዘዴ ብለው ተችተውታል። የኢትዮጵያው ጠቅላይ ሚኒስትር ላፋቸው እንኳን አንስተውት የማያውቁትና የመራባያኑን አፍተቀብለው ያጣጣሉት የቻይና የልማትና የብድር ፖሊሲ እንዲህ ያለ ጉዞ ያለው ነው። ለአፍሪካ የስትራቴጂ ጥናት ማዕከል Implications for Africa from China's One Belt One Road Strategy የሚል ጥናት የጻፉት ፖል ናንቱሊያ የምስራቅ አፍሪካ ሀገራት እስካሁን 29 ቢሊዮን ዶላር ብድር ከቻይና መውሰዳቸውን ያትታሉ። ገንዘቡ በአብዛኛው ለዚሁ ፕሮጀክት ፈሰስ የሚደረግ ነው። በዚህ መሰረት አገራቱ የባቡር ግንባታ፣ የኤሌክትሪክ መስመር ዝርጋታ፣ የቴሌኮም ማስፋፊያ፣ የኢንዱስትሪ ፓርኮች ልማት ወዘተ እንዲያከናውኑ ያደርጋቸዋል። አገራቱ የፕሮጀክት አስተዳደር አቅማቸውን ማሳደግ ከቻሉ፣ የገቢ አማራጫቸውን አስፍተው ብድር መመለስ ከቻሉ፣ ሙስናን መከላከል ከቻሉ እንደሚጠቀሙባቸውም ብዙዎች ይስማማሉ። የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ኢሲኤ ያስጠናውና ሞዴሊንግ ዘ ኢኮኖሚክ ኢምፓክት ኦፍ ዘ ቻይና ቤልት ኤንድ ሮድ ኢኒሼቲቭ ኦን ኢስት አፍሪካ በሚል የታተመው ጽሑፍ እንደሚያትተው የምስራቅ አፍሪካ ሀገራት ይህንን የቻይና ፕሮጀክት በሚጠበቀው ልክ ካሳኩ የእያንዳንዳቸው አመታዊ የወጪ ንግድ ወይም ኤክስፖርት በ192 ሚሊዮን ዶላር ያድጋል ይላል። እንዲህ ላሉ ጆሮ ገብ የልማት አጀንዳዎች ጆሮ የማይሰጡ ተጠቅላይ ሚኒስትር አብይ እሳቸው ስለ ፓርክና ታንክ ካልተወራ የሚጥማቸው አይደለምና ሰሞኑን ቤጂንግ ድረስ ባደረጉት ጉዞም ስለዚህ ጉዳይ ያሉት ነገር የለም። ይልቁንም ቻይና ጉድባይ ካሜልስ፣ ሄሎ ትሬንስ፣ ደናሁኝ ግመል፣ ባቡር ደህና መጣ በሚል መርህ የአፍሪካንና የሌሎች ሀገራትን ህዝቦች የባቡር ትራንስፖርት እንዲጠቀሙ አድርጋለሁ በሚል ከሳራ በታች ለመጀመሪያ ጊዜ 85% ወጪውን ሸፍና የሰራችውን የአዲስ አበባ ቀላል ባቡር ለማፍረስ እንድትፈቅድላቸው መጠየቃቸውን ባለስልጣኖቻቸው ተናግረዋል። የገንዘብ ሚኒስትሩ አህመድ ሽዴ የአዲስ አበባ ቀላል ባቡር ፕሮጀክት እንዲሻሻል እና የተሻለ አገልግሎት እንዲሰጥ ከከተማው እድገትና ውበት ጋር ተዋህዶ አንዳንድ ማስተካከያ እንዲደረግለትም ጭምር ሐሳብ ተለዋውጧል ማለት ነው። ቻይና ኢትዮጵያ እንድትጠቀምበት የገነባቻቸውን የባቡር ሀዲዶች በአግባቡ አስተዳድሮ አገልግሎት እንዲሰጡ ከማድረግ ይልቅ ማጣጣልና መዝለፍን የመረጠው የብልጽግናው አገዛዝ አሁን ደግሞ ወደ ማፍረስ ሊገባ መሆኑን የአዲስ አበባ ቀላል ባቡርን መነሻ አድርገን በሰራነው ጥንቅር ማብራራታችን ይታወሳል። ይህንን የባቡር መንገድ ማፍረስም ከቻይና ጋር ሊያጋጭ የሚችል ጣጣ ያለው መሆኑን መግለጻችን አይዘነጋም። አሁን እንደተሰማው ቻይናዎች በዚህ ቅድ ካለመደሰታቸው በተጨማሪ መንግስትን በጉዳዩ ላይ ያለውን አቋም እንዲያብራራ ጠይቀውታል። የብልጽግናው ባለስልጣናትም ባቡሩን አናፈርሰውም ልናሻሽለው ነው ቅዳችን ብለው መናገራቸው ተሰምቷል። የቻይና ባለስልጣናት ግን የሚሻሻል ከሆነ ከኢትዮጵያ መንግስት ተቋማት ጋር በቅርበት የሚሰሩ ተቋሞችን ሰይም የሚል ጥያቄ አቅርበዋል። ይህንን የተከታተሉ አንድ የፕላን ኮሚሽን ባልደረባ እንዲህ ሲሉ ይጠይቃሉ። ቻይና በአፍሪካውና ከተማ አዲስ አበባ ላይ የሰራችው ቀላል ባቡር የማያመርና መልከጥፉ የሆነ ነው ተብሎ ከፈረሰና በብልጽግናው መንግስት ስንፍና ኢትዮጵያን ወደ ቀይ ባህር የሚያደርሰው የኢትዮ ጅቡቲ ምድር ባቡር ኪሳራ ውስጥ ከገባ ምዕራባውያን ዋን ቤልት ዋን ሮድ ዋን ቢግ ሚስቴክ እያሉ ያፌዙበት ነገር ልክ ሆነ ማለት ነው። ስለዚህ እንዲህ ስማቸው ለሚያጠፋው መንግስት ትብብር ከሚያደርጉ ይልቅ ኪሱን ይዘው እዳውን ቢያስከፍሉት ስህተታቸው ምንድን ነው ይላሉ። በኢትዮ ቻይና ግንኙነት ላይ በጥልቀት የተጻፈው የሄኖክ ጥላሁን ዘ ኢንፍሉዌንስ ኦፍ ቻይኒዝ ዴቨሎፕመንት ሞዴል ኢን አፍሪካ ዘ ኬዝ ኦፍ ኢትዮጵያ ጥናት በቀደመው ጊዜ የነበረውን የሁለቱን ግንኙነት ይዳሰሳል። ቻይናና ኢትዮጵያን ያወዳጃቸው ምክንያት እንደ ሌሎች ሀገራት ወደብ አሊያም ነዳጅ አይደለም፣ ሪዮት ዓለም ነው። ኢትዮጵያ የልማታዊ መንግስት ሪዮት አቀንቃኝ መሆኗ
ሁለቱ ሀገራት ስትራቴጂካዊ በሚባል የዲፕሎማሲ ደረጃ የሚለካ ወዳጅነት መሰረቱ። ቤጂንግም የአፍሪካ ህብረት ቢሮና የበርካታ ዲፕሎማቶች መቀመጫ ወደሆነችው ኢትዮጵያ በመምጣት በመራብ ዓለም በበጎ አይን የሚታየውን ሪኦቷን ውጤታማነቱን ለማሳየት በብዙ ቢሊዮን ዶላሮች የሚሰራ ኢንቨስትመንት ውስጥ ገባች። ኢትዮጵያንም እንደ ስራ ማሳያ መድረክ ወይም ሾሩም ቆጠረቻት ይላል። በዚህ ስሌት የገባችው ቻይና በብልጽግናው አገዛዝ ስንፍናና ጥላቻ ምክንያት እቅዷ ሲከስር ቢያንስ ብድሬን መልሱልኝ ማለቷ ነውራለው ወይ ብሎ መጠየቅ ተገቢ የሚሆነውም ለዚህ ነው። የቻይና መንግስት ለልማት ብሎ የመደበው ገንዘብ በአግባቡ እንደተመረ ካረጋገጠና ከዓለም አቀፍ እቅዱ ጋር እንዳልተጣረሰ ካወቀ ብድር እስከ መሰረዝ የሚደርስ ትብብር ሊያሳይ ይችላል። የብልጽግናው አገዛዝ ግን ሁሉንም ፕሮጀክቶች አቁሞ የተሰሩትንም ያጣጣለ ቻይና ብድር ክፈላለችኝ ይያለ ማልቀስ ዋናው ስራው አድርጎታል ሲሉ የሚናገሩ አንድ ኢኮኖሚስት ደግሞ ቢያንስ የኢትዮ ጅቡቲ ባቡርን ያስተዳደር ቀውስ ውስጥ እንዲገባና እንዲከስር አድርጎታል፣ ምናልባት ይሄንን ያደረገው ኢሃድግ የሰራው ነው ብሎ ለማጣጣል ይሆናል፣ ግን የአገር ሀብት ብቻ ሳይሆን ዲፕሎማሲያዊ ችግርም የሚያስከትል መሆኑን ሰሞኑን ቻይና ድረስ የተጓዙት መሪዎቻችን የገባቸው አይመስለኝም ይላሉ። መልካሙን ሁሉ በመመኘት በዚሁን እንሰናበታለን።